ሰላም የዚህ ዩቲዩብ ተከታዮቼ እንዴት ናችሁ? ሰላም ነው። እንኳን ወደ ሌላ ቪዲዮ በሰላም መጣችሁ እና ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እና የደወል ምልክቱን ተጫኑ። እና ደግሞ ዛሬ ማሳያችሁ እንዴት በስልካችን ተምኔል መስራት እንችላለን የሚለውን ነው። ተምኔል ማለት ቪዲዮአችን ሳይታይ ከፊት ለፊት የሚመጣ ፎቶ ማለት ነው። እሱን ለመስራት እናንተ በፎቶ መስራት ትችላላችሁ። አሁን ግን የጽሁፉን ነው ማሳያችሁ እንዴት መስራት እንችላለን የሚለውን ነው። እና ባክግራውንድ መምረጥ አለብን መጀመሪያ። እሺ ይሄን እንውሰድ። ከዛ እንዴት እንደሚደረግ ስቴፕ ባይ ስቴፕ አሳያችኋለሁ። ከዛ እዚህ ጋር ተናካላችሁ እስክሪፕቶ መስላለ። ከዛ እዚህ ጋር ተናካላችሁ እቺን ደግሞ የምፈልጉትን ማድረግ ማለት ነው። በአማርኛ ልትጠቀሙ ትችላላችሁ። እኔ በእንግሊዝኛ እሰራለሁ እና ተከታተሉ። እሺ ይሄ ነው የመጀመሪያው ጽሁፋችን ማለት ነው። ከዛ ጽሁፉ ይሄ መጀመሪያ ፒክሴላብ የሚል አፕሊኬሽን ሊኖራችሁ ይገባል። ከሌላችሁ ችግር የለውም፣ ዲስክሪፕሽን ላይ አስቀምጥላችኋለሁ። እና ይሄ እቺ ነካለን። ከዚያውን የፈለግነውን ብዙ አማራጭ አለው። መጀመሪያ ከለር እንቀይራለን። ከለሩን ጥቁር እናድርገው። ከዛ ወደ ስር ካወረዳችሁት በጣም ብዙ አይነት አለ። አሁን ጽሁፈትን ማቀየር እንችላለን ማለት ነው። በጣም ብዙ የጽሁፈት አይነቶች አሉ። አሁን እዚህ ጋር የሜም የሚል አለ፣ ሜም ምናምን የሚል አለ። ግን ላውንን የምጠቀመው ይሄኛው ነው። ቻንክ 5 የሚል በጣም አሪፍ ነው። ያው ከዛ እዚህ ጋር ታረጉታላችሁ እና ቀደም ከለር ቀይረን ነበር። እንዲደምቅልን ከፈለግን ደግሞ እዚች ጋር እንመጣለን። እቺን ነካና እቺን ኦን እናደርጋለን። ልዩነቱን እያያችሁ ጽሁፈቱ ላይ በጣም ልዩነት አለው እና 90 ላይ ታረጉታላችሁ ማለት ነው እንዲደምቅላችሁ። በቃ 90 ላይ ታረጉና ላይ ታረጉታላችሁ እና 3D ማድረግ ይቻላል እዚህ ላይ ማለት ነው። ይሄው 3D ማድረግ እንችላለን እንደዚህ። ለአሁን ግን አያስፈልገንም። ከዛ ሻዶ ማድረግ እንችላለን ጥላ ማለት ነው። እሱን ማድረግ እንችላለን እና ደግሞ ከኋላው እንዲታይልን አሁን ጥቁርና ጥቁር ላይታይ ይችላል። ስለዚህ ባክግራውንዱን ነጭ ማድረግ አለብን ማለት ነው። እዚች ጋር ባክግራውንድ እናካለን። እቺን ኦን ካረግን እቺን ነጭ ማድረግ ማለት ነው። አያችሁ አይደል? እቺ እንደዚህ በማድረግ መስራት እንችላለን። ከኋላ መጨመር ማለት ነው። እንትኑ የኋላው እንዳለው ነው። የጽሁፉን ብቻ ባክግራውንድ መጨመር ማለት ነው። እና ስታይሉንም መቀየር እንችላለን። ወደ ጎን ከስር ማስመር እንደፈለጋችሁ ሁሉን። ይሄ በጣም ይጠቅማችኋል። እና እንደዚህ እናደርገው። እሺ ወደ ቀጣዩ እንሄዳለን። ከዛ ቀጣይ እዚህ ጋር ያያችሁ ቴክስት ሌላ ለመጨመር ከፈለጋችሁ ቴክስት ላላችሁ ቅድም ያልኳችሁ ቦታ ትሄዱና ማለት የምትፈልጉትን አሳያችኋለሁ። ሃው ቱ ሜክ ብያለሁ። አሁን ተምኔል ነው ምሮ ማለት ነው። ተምኔል ይሄው መጥቷል እሱ ራሱ። እንደ ቅድሙ እናደርገዋለን። ይሄን ከፈለጋችሁ በሌላ ስታይል ማድረግ ትችላላችሁ፣ ችግር የለውም። ሃው ቱ ሜክ ተምኔል እንደ ቅድሙ እንሄዳለን። ከለሩን ከፈለግን አሁን ነጭ ማድረግ እንችላለን፣ ችግር የለውም። ባክግራውንዱን ጥቁር እናደርጋለን ማለት ነው። ባክግራውንዱን ግን ብላክ እናደርጋለን። ኦኬ እንዲደምቅልን እቺን ኦን እናደርጋለን። ይሄ 3D ማድረግ ትችላላችሁ እንዲህ ማለት ነው። ብዙም ጽሁፉ ስለማይታይ ይቅርብን እና ሻዶውን ታረጉታላችሁ። በጣም ብዙ አይነት እዚህ ውስጥ አለ። አያችሁ አይደል? ሃው ቱ ሜክ ተምኔል። ከዛ አሁንም ቴክስት ምለውን እናጋለን። ከዛ ኦን አወር ይሄው እንዲህ ማለት ነው። ሃው ቱ ሜክ ተምኔል እንላለን። የጽሁፉን መቀየር እንችላለን እዚህ ጋር እንደገና አሁን የሜም መጠቀም እንችላለን ላሳያችሁ።
ያው ለምን የሚጠቀሙት ይችኛል ነው ማለት ነው። ከዛ ሰፋ እናደርግና ስታይሉን መቀየር እንችላለን። እሺ እንዲደምቅልን እቺን ኦን እናደርጋለን። ይሄ ያለቀ ማለት ነው። ከዛ በስልካችን ኦን አወር ሞባይል ሞባይል እንላለን። አለቀ ማለት ነው። አሁን እቺ በጣም ቀላል ነች። እንደቀደሙ እንሄዳለን። እቺ መቀየር ነው። ይሄ ቦታ እንዲድላችሁ ነው። ከለሩን ደግሞ ቀይረው። እሺ ባክግራውንዱን ነጭ እናደርጋለን እንዲታይ። ከዛ የጽፈቱን አለትች እንቀይራለን። እያችሁ አይደለ? ይህ በጣም ቀላል መንገድ ነው። መጀመሪያው ነው የታምኔል። በቀጣይ ደግሞ እንዴት ፎቶአችንን ተጠቅመን ታምኔል መስራት እንችላለን የሚለውን ነው ማሳያችሁ። ይሄ ለጽፈት ብቻ ነው። ከዛ በቀጣይ ደግሞ እንዴት በፎቶአችን መስራት እንችላለን የሚለውን ነው። እስከዚህ ስላያችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ አሁንም ሰብስክራይብ ማድረጉ እንዳረሱ፣ የደውል ምልክቷንም ተጫኑ። የምለቀው ቪዲዮ በቶሎ እንዲደርሳችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቻው።